ሰላም እንዴት ናችሁ? ለምንድነው ድምጽ መስጠት ያለባችሁ? ዴሞክራሲያዊ መብታችሁና አላፊነታችሁ ስለሆነ ስለ ጤናችሁ፣ ስለ ልጆቻችሁ ትምህርት፣ ስለ ስራና ስለ ስደት በሚወሰደው ያስተዳደር ውሳኔዎች ላይ ድምጻችሁን ለማሰማት ድምጽ ለመስጠት የሚያስፈልጋችሁ ነገር የመጀመሪያችሁ ከሆነ መመዝገብ አለባችሁ። በኦንላይን መመዝገብ ትችላላችሁ ኤሌክሽን ካናዳ ዌብሳይት ላይ። በአካል ሄዳችሁ አይዲ ካርድ ይዛችሁ ኤሌክሽን ካናዳ ቢሮ መመዝገብም ትችላላችሁ። ለመመዝገብና ድምጽ ለመስጠት ማሟላት የሚያስፈልገው ነገሮች የካናዳ ዜግነት፣ ከ18 ዓመት በላይ መሆን፣ ማንነታችሁንና አድራሻችሁን ማረጋገጥ። እንዴት እንደምትመርጡ ደግሞ ቅድሚያ ድምጽ መስጫ ቀኖች ሴፕቴምበር 10፣ 11 እና 12 ናቸው፣ ወይንም በምርጫ ቀን ሴፕቴምበር 20። ድምጽ መስጫ ጣቢያዎች በየአካባቢያቸው ይሰጣቸዋል። በፖስታ ድምጽ መስጠት ትችላላችሁ። ነገር ግን ቀደም ብላችሁ በፖስታ ድምጽ ለመስጠት ማመልከቻ ማስገባት አለባችሁ። ማመልከቻው ተቀባይነት ሲያገኝ የምርጫ ቦርዱ የድምጽ ምርጫ ደብዳቤ በፖስታ ይልክላችኋል። ማመልከቻውን ለማቅረብ እስከ ማክሰኞ ከምርጫው ቀን በፊት 6 PM ድረስ ጊዜ አላችሁ። በፖስታ ድምጽ ለመስጠት ማመልከቻውን በኦንላይን ካናዳ ኦንላይን ኤሌክሽን ካናዳ ዌብሳይት ላይ ማመልከት ትችላላችሁ፣ ወይ በኤሌክሽን ካናዳ ቢሮ ሄዳችሁ እንደገና ደግሞ በዚህ ስልክ ቁጥር ደውላችሁ የማመልከቻውን ፎርም ማግኘት ትችላላችሁ። ስልክ ቁጥሩ 1-800-463-6868 1-800-463-6868 ነው። የሚያስፈልጋችሁ መታወቂያ ካርዶች፣ የመጀመሪያ ምርጫ የሚሆነው የመንግስት ወይም የክፍለ ሀገሩ ስም ፎቶና አድራሻ ያለው፣ ለምሳሌ የመንጃ ፍቃድ። ሁለተኛው ምርጫ ሁለት አይዲ ካርዶች ናቸው። ሁለቱም ስማችሁን የያዘና ቢያንስ አንደኛው አድራሻችሁን የሚያሳይ መሆን አለበት። ለምሳሌ የካናዳ ዜግነት ሰርቲፊኬት ወይ የሾ ኤምቲኤስ ወይ የሃይድሮ ደረሰኝ። እነዚህ መታወቂያዎች ከሌላችሁ ማንነታችሁና አድራሻችሁን በሚገልጽ ደብዳቤ እና አንድ ምስክር ይዛችሁ ድምጽ መስጫው ጣቢያ ጋር ሄዳችሁ ድምጽ መስጠት ትችላላችሁ። ከሁሉ በፊት ጤና፣ ማስክ ማድረግ አለባችሁ። አካላዊ ርቀት መጠበቅ አለባችሁ። በኮቪድ-19 ከተያዛችሁ ወይንም የህመሙ ምልክት ካለባችሁ ወይንም ከተያዘ ሰው ጋር ግንኙነት ካላችሁ በፖስታ ድምጽ ለመስጠት ማመልከት አለባችሁ። በድምጽ መስጫው ቀን በድምጽ መስጫው ጣቢያ መጠበቅ ያለባችሁ ነገሮች፣ የድምጽ መስጫው ቀን የጣቢያው ሰራተኛ ወደ የተመደባችሁበት ቦታ ይመራችኋል። መታወቂያችሁንና የድምጽ መስጫ ካርዱን ቼክ አድርጎ መመሪያውን ይሰጣችኋል። ድምጽ መስጫው ክፍል መርጣችሁ ከዛ ወደ ጣቢያው ሰራተኛ ትመለሳላችሁ። እሱ የምርጫውን ካርድ ኤንቬሎፕ ውስጥ ከቶ ያሽጋል። ከዛ እናንተ ፖስታውን ሳጥን ውስጥ ትከታላችሁ። አመሰግናለሁ።